salana zor. Elhamdülillah. Denir. Elhamdülillah. Denir tabi ya. Ya ne oldu otom yerleyin? Sınıf anlatışın. Ya o mıkıp mı bela saatte mu ugat yüzen ya hırgızı tek amitçe salana. Onu akbitçe hulalli jorice tazabı hala. Ya sinet yapı bir tabadırı. Bir sarıççe taza nuruye dehane mekfaya tatan degena tanasıççe araba agarra mehar mokkar kuy. Sara jemmer kuy araba agarıççe taza bahar kuy bahulat tori arabitu ibdinat kawsanat sosta lijuye bera soğgze Allah gerlubat abdi alley. Taza mgubat sat ayyum sat ay kalas bit at adi allahun siddist kalas şinti bit at barlahun lipsi takus allahun. አጠዲያለሁ ከዛ እቃጥባለሁ ምግብን ያልሰራም ሷነ ምግብ አሰጠኝም ሁለት ወር ተሞላይ በኋላ ታዛ በኋላ ቢላው አያዚህ ታስጨነቀይ በገባ ተቤቱ ሂዶ ዶሮ ስጋና ሩዛን ተሰጥቶ ጣታ ደርስሻለሁ ትይለኝ ማብሪያት አጠፋይብኝ ቆሻሻ ማጣራቀሚያንም ተሳድረይ ቀይ ጭጫ ሊቆነጥጠኛል መከየፋት ተስከፍተኝ ሙቀቱ ሌላ ነው በቁንጣ ብቻ ራቴን ሁኔ እንዴተኛ ሆይ ንጋት አዛልልቲል አረቦች ሌሎች አሉ ማታ ማታ የሚመጡ እነዛ ጋር ሆና አነቀች ትታንቀኝ ሷ ቢላዋ ይዛ እንዲያነቀችኝ እንዲያዘችኝ እነሱ ተኋላ ያገተተው በሰባተኛ ፎቅ አምዘግዝገው ጣሉኝ ከዛ ታምዘግዝገው ተጣሉኝ በኋላ ላኪራው መሆኑ ሪያልኩት ለአንድ ያረባን መጥቶ ልጅን ጠራልኝ ተዛ በመጎርጎሪያ ጎርጉሮ አንስተው እንደዛቹ ራቴን እንዲሆንኩኝ አዋራ እንደዛው እንዲሆንኩኝ ሻንጣያን ልቤ ጋር ጥላው ነበር እየጠቃ እንደዛ ሄደ ተዛ ጨርቅ ማላለበሱኝ እንደዛው ራቴን እንዲሆንኩኝ በአምቡላንስ አንስተው ሐኪም ቤት ይዘው ለሊት ወረርኩኝ አዲስ አበባ የሚያነሳኛቶ ሳራ ሰዓት ረፋዱ ላይ በመደዋል ፖሊስ አይቶኝ አስነስቶኝ የባሊያ ክስት አንስተው ይዘው ይመጡ ዝያሁን ያው አካል ጉዳተኝነት አትርፌ መጣሁ ገንዘብ አትርፌ አልመጣሁ አካል ጉዳተኛ ሆነ ይሄው ዛርጋ ላይ ዝም ብዬ ተቀምጫለሁ ሰባት አመት ከዛ ልጆቼ ሁለት ናቸው ሁለት ወንድ ልጆች ናቸው ለልጆቼ ብዬ ያለቀስኩ ዝም ብዬ ቤት ውስጥ ተቀምጫለሁኝ ውሃ ታልሰጡኛል ታዛ ምግብ ታልሰጡኛል በላ ምን ተባልክ ስለዚህ እኔን ያዬ ቀጣ ወዲ አረብ ሀገራት ሂዱ ሀገራችሁ ላይ ሰርታችሁ ብሉ ሀገራችሁ ላይ ድንጋውንም እየፈለጣችሁ አፈሩንም እያጋዛችሁ ኑሩ ብዬ ነው እኔ የምወስነው አረብ ሀገር ሂዱ አይደለም ታሁን በኋላ ጠርሽ ይሄን ቤት ሰርቼ እዲያ ከፍላለሁኝ ኖርበታለሁኝ ተደስቼ ብዬ ነበር ሄድኩት አሁን ግን ስራት ቤት ሆኖ ወህኒ ቤት ሆኖ ተቀምጫለሁኝ